ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንዴት ነው ሁሉ አማን? እንኳን ወደ ሄለን ጎል ቻናል በሰላም መጣችሁ። ሄለን ነኝ። ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ያው ያላትን ህይወት ተሞክሮ ነው የምታካፍለን። ወደ እንግዳ ይዣችሁ ቀርባለሁ። ወደ እንግዳ። ሰላም እህቴ፣ እንዴት ነሽ? ሰላም ሄሉዬ፣ እንደምን አለ? እግዚአብሔር ይመስገን ሰላም ነው። ያለን እግዚአብሔር ይመስገን። ድምጽሽን ትንሽ ከፍ አድርጊው። ማስተላለፍ የምትፈልጊው መልእክትን ማስተላለፍ ትችያለሽ። ድምጽሽን ግን በተቻለሽ መጠን ከፍ አድርጊው። መልካም። እሺ፣ መጀመሪያ ለሙላው ኦርቶዶክስ እምነት ተከታዮች እንኳን ለአብይ ጾም አደረሳችሁ፣ አደረሰን ይሰራለሁኝ። በመቀጠል ያው እንዳልኩት ወደዚህ ሀሳብ ላካፍል የመጣሁበት በሁለት መንገድ ነው። አንድ ያው ምስጋና ነው፣ አንድ ደግሞ ለምስጋና ያበቃውን ታሪክ ነው። ከታሪኩ ብዙ ሰዎች ይማራሉ ብዬ ስለማመን ማለት ነው። ኦኬ፣ ወደ ታሪኩ ስገባ ስላለ ሰው ማለት ያው ሰው የምንመስባቸው ነገሮች ስላሉን ሰዎች ነን ብዬ አላምንም። ታውቂያለሽ ሰው ለመባል ቀና ልብ፣ መልካም ስብዕና፣ ትልቅ ራዕይ ያለው ለሰዎች የሀዘን ምክንያት ሳይሆን የደስታቸው ምንጭ የሚሆን የደስታ ምንጭ መሆን እንኳ ባይቻል የመከፋታቸው ምክንያት ማይችል ይሄ ነው ለእኔ ሰው ማለት ብዬ አምናለሁ። እናም ለታሪኬ ደግሞ መነሻዬ ከዚህ ነው። ሰው የሆነ ሰው ከሰውም ሰው ያው ሰው ስለተባልን ብቻ ሳይሆን ሰው መሆን ይጠበቅበታል። እናም ከዚህ ሀሳቡን እንትን ለማለት እኔ እንደምታውቂው በስደት ነው የምኖረው። በስደት ላይ ስኖር ከባባድ ነው፣ በጣም ከባድ ጊዜው ተሳልፌያለሁ። ይሄ ነው የማይባል ግን መሸከም የማትችይበት ደረጃ ትደርሻለሽ። ግን መፍትሄ አለ። በቀን እንዲህ ልክ ማለፍ እየቻልሽ ግን አላልፍም ብለሽ ተስፋ የምትቆርጭበት ማለት ነው። በዛን ሰዓት የገጠመኝ ሁለት 15 ቀን ባልሞላ ውስጥ ሁለት ቤተሰቦች እናያተው በሞት አንዱ ሰው ሲገድለው አንዷ ደግሞ በህመም ድንገት ሞተች ማለት ነው። አንዱ ሰው ገደለው አንዷ በህመም እና ያው አንዱን በቃ ምንም በማያውቀው ታሪክ በሌሎች ሰው ታሪክ ገደሉት። ጉጭ ካለበት እንደፈራው ብራሳቸው የሚያገርግሽ ገደሉት ማለት ነው። ኦኬ ኦኬ። ድምጽሽን ትንሽ የእሱን ሀዘን ሳልጨርስ የእሱን ውጣ ውረዶች ሳልጨርስ ደግሞ ድጋሜ ሶስት ቀን ባልሞላው ውስጥ ታማ ሞተች ደግሞ ማለት ነው። ኦኬ። እዛ ላይ ቤት ነው የሞተችው። እኔ ህጋዊ አይደለሁም፣ ህገ ወጥ ነኝ። በባህር የገባው ሰው ነኝ። የምንኖረው እንደዚህ ተከራይተሽ ለዛ ቤት ምናምን። ከዛ ደግሞ ሁሉም ሰው ጥሎሽ ይወጣል፣ ይፈራል። እዛ ብቻሽን ትቀመጫለሽ። እኔ ራሱ እንደዛ የቢያንስ እስከ የሞተች ጠዋት 11 ሰዓት ተኩል አካባቢ ነው። ኦኬ። እስከ ማታ 1 ሰዓት ተኩል ድረስ አስክሬን ጋር ብቻዬን ቁጭ ብያለሁ። ሁሉም ሰው ጥሎኝ ወጥቶ ማለት ነው። ኦኬ። ፖሊስ ተነግሮ እስከሚመጣ ማለት ነው። ኦኬ። ጥለውሽ የወጡ ሬሳ ፈርተው ነው ወይስ ምንድን ነው? ምናልባት ድንገት ፖሊስ ቢገባ ቢያዙ ወንጀል እስከሚጣራ ድረስ ትያዣለሽ። ኦኬ። ቶሎ አይለቁሽም። ያንን በመፍራት ነው። አልፈርድባቸውም፣ ልክ ናቸው። ግን በሰዓቱ ብቻሽን ሆነሽ የምትወጪውን ሰው አተሽ እንደዚህ በቃ ከባድ ነው። ከባድ ነው። ፋሚሊ ያ ነገሮችን ሆነው ልክ ፖሊስ ለፖሊስ ሪፖርት ተደርጎ መጨረሻ ላይ ፖሊሶቹ ሲመጡ እኔ ወጥቼ ከዳር ሆኜ በታክሲ ቁሜ ነበር የምከታተለው። አስከሬኑ ለምንድን አስከሬኑ የት ቦታ እንደሚገባ ማወቅ አለብሽ ደግሞ ማለት ነው። በኋላ ለማስቀበርም ለመጫንም ወደ ሀገር አቅም ካለሽ ወደ ሀገር የምትገኝበት ካልሆነም ደግሞ እዚህ ምድር ገዝተሽ አፈር ገዝተሽ የምትከብሪበት ማለት ነው። ኦኬ። እና ያ ነገሮች ከባድ ናቸው። ከዚህ ላይ ስቢ እኔ በዚህ ሰዓት በነበረኝ አመለካከት የሚሆን የእድሜ ደረጃም
ያንን መቋቋምበት አቅም አልነበረኝም። ኦኬ። ማለት ደክሞኛል፣ ሀዘኑ ጋር በሽታ አመመኝ፣ በቃ መቋቋም አልቻልኩም። ተወሰነ ጊዜ እዛ ቆይቼ እንደው ቢቀለኝ ብዬ ወደ ስራ ብሄድ ባሰብኝ ማለት ነው። እና መጨረሻ ላይ ለዛ መፍትሄ የሆናን ብዬ አሰብኩት ሞት ነበር። ከዛ ሀሳብ የሚገላግለኝ መሞት አለብኝ ብዬ ነበር። ያኑ እዛን ሰዓት ያው የዛሬ 8 ዓመት አካባቢ ነው፣ በ2013 ፈረንጆች ማለት ነው። እና ስራ ያንጨራረስኩ ማታ ነው። ቤቱ 3 ፎቅ ነው። ወር ላይ ወጣሁኝ። ከፎቁ በላይ ደግሞ የውሃ ታንከር አለ። ከታንከሩ ላይ ወጣሁ። ከዛ የከተማ ሙሉ ውበት በማታ ላይ የሚታየውን ስንት ተመስቼ ማየት ጀመር። ለመሞትን መመሰጥ ለፊያት እንደዛ አሰብኩኝ። መጨረሻ ላይ ለመሞት ስወስን ሙዚቃ ሰምቼ መሞት ፈለግኩኝ። ድርጊት አልገባሁም። መጀመሪያ ከተማውን ማየት ጀመርኩኝ። ጨለማው ላይ ያለው ብርሃን እንደዚህ ውበቱ ያምር ነበር። ከዛ በኋላ መጨረሻ ላይ ያው እንደምታውቁ ሙዚቃ አዳማጭ ነኝ፣ እወዳለሁ። ሙዚቃ ማዳመጥ ፈለግኩ። የመሰናበቻ ሙዚቃ የመሰናበቻ ሙዚቃ ማለት ነው። ከዛ ያ ሙዚቃ ስፈልግ ገና ዩቱብ ገባሁኝ። ዩቱብ ስገባ የመጀመሪያው ላይ ክፍት ሳደርግ ያየሁት ከበሮ የያዘች ተላይ የለበሰች የመዝሙር ስራ ምናምን ነው። ምንድን ነው እየተቸው ነው እንግዲህ በእኔ ቤት ማለት ነው። እንግዲህ ከአለማወቅን ደግሞ እዚህ ጋር ታመጭልኛለሽ። እኔ የሚመስለኝ ማለት የሚዘምር ሰው አርቲስት የሚሆን አይመስለኝም፣ ተዋናይ የሚሆን አይመስለኝም ነበር። አርቲስት የሚዘምር አይመስልሽም? ዘማሪ ዘማሪ ራሱን የቻለ ነው። አርቲስት ነው ስራው። የቤተ ክርስቲያን ውስጥ ውጭ እንጂ ከዛ ውጭ ያለ አይመስለኝም ነበርና ተገርም ያለው ገብቶሻል። ተገርም ነው እንዴት ሊሆን ቻለ ይሄ ነገር ብዬ ከፈትኩት። ማዳመጥ ፈለግኩ፣ ምንድን ነው እንዴት ሊሆን ቻለ። ከዛ አዳመጥኩ። አሁን ድጋሚ 3 ጊዜ አዳመጥኩት። የሚገርም ነበር ማለት በቃ ያን ነገር ግጥሞቹን በደንብ ያው ግጥም ላይ አተኩራለሁ እንደዚህ እና ደጋግሜ የግጥሙ መልእክቱ ምናምን በቃ እንጃ እግዚአብሔር የዛኔ ለእኔ በቃ እንዳለ የኔ የሞቴን ደብዳቤ የቀደደ የመኖር ድል የሰጠ ከአምላክ የተላከ ትልቅ ስጦታ ነበር። ያን መዝሙር ለእኔ ማለት ነው። ወዳው ወረድኩ። ወርጄ ተንበርክኬ ነበር ያለቀስኩት። አምላኬ ሆይ አይደለም ይሄን በዛ ሰዓት ያ ችግሬ ቀላል እንደሆነ ገባኝ። ኦኬ ከባድ ነው ያልኩት ችግሬ ቀላል ነው፣ ያከበርኩት ራሴ ነበርኩ። እውነት ነው። ከዚህ የከፋ ነገርም ቢመጣ ጠንክሬ ለማለፍ ካልገባው ለራሴ ለፈጣሪም ማለት ነው። አይሽ አምላክ ሲወድሽ እንግዲህ እነዚህ የሰራሽውን ስራ ስህተት በሺ ቢቆጠርም እንኳን ምሕረቱን ለመስጠት አይሰስትም። እውነት ነው። እኔም ከጥፋቴ ላይ ጥፋት እንዳላጠፋ እንድማር ይህንን መዝሙር ምክንያት ሰጠኝ እና ለየዛኔ በቃ ይሄ ነው ለእኔ ትልቁ እንግዲህ ስህተትን እንዴት ነው የምንሳሳትበት መንገድ በምንድን ነው የሚለው ሰው እንዳልኩ ችግሮች ሰው ሁነን ችግር የማይፈጠርብን ምንም ምክንያት እንጃ። ያለ ችግር የሚኖር ሰው ያለ አይመስለኝም። በየደቂቃው ችግር ይፈጠራል። ትክክል። እና ከዛ በቃ ሌላ ምንም አለም በቃ ከእንግዲህ በኋላ የሚመጣውን ችግሮች አልፌ ሌሎችም ችግር ቢመጡ አልፌ ጠንካራ ሰው መሆን እንዳለብኝ ነው የወሰንኩት። የዛኔ ነበር የወሰንኩት። እና እንደዚህ ነበረ ልሻለሁ። ዋናው ታሪኩ ይሄ ነው። ማመስገን አሁን ማመስገን የምትፈልጊው አካል እሱ በዚህ ምክንያት ይህንን አምላክ ለእኔ ይህን ነገር ሲሰጠኝ የሰጠበት መንገድ ለእኔ እስካሁን ድረስ ተአምር ነው። ያስደስተኛልም
አንዳንድ ጊዜ ሁኝ ቁጭ ብዬም ሳስበው እገረማለሁ። ማለት መመረጥ ይጠይቃል። ይሄንን ለማድረግ መመረጥ በፈጣሪ ዘንድ መመረጥ ይጠይቃል እና ለዚህ ስለተመረጠች ሁልጊዜ እደሰትባታለሁ፣ እኮራባታለሁ። ማትረፏ እኔ መትረፌ አምላክ ምክንያት ሁኗት ነው። አምላክ ነው ያተረፈኝ። ግን በእሷ ምክንያት መሆኑ አምላክ ስለመረጣት ነው ብዬ በቃ በእሷ ላይ አድሮ እኔን አዳነኝ። ለዚህ መልካም ስራ ደግሞ የመረጣትኝ በቃ ምን አይነት እድለኛ ብኮን ነው ያልኩት። ያ የአንድ ሰው ህይወት ማትረፍ ትልቅ ነገር ነው። በእሷ አንዳንዴ እግዚአብሔርም መልክተኛ ነው የሚልክልን፣ ራሱ መጥቶ አይደለም የሚያድነን። እና መልክተኛ ሆና ተልካለች፣ በአንቺ ለአንቺ መልክተኛ ሆና ተልካለች ብለሽ ነው የምታስቢያት? ለእኔ መልክተኛ ነች። ለእኔ ትልቅ ማለት ትልቅ እንግዲህ የሞቴን ደብዳቤ የቀደደች ነች። የሞቴን ደብዳቤ እንዲቀደድልኝ የተላከች መልክተኛ ነች። ይሄ ትልቅ ነገር ነው። ገብቶሻል? ለዚህ መመረጥ ይህንን እንግዲህ ሞት አንዲትን ሰው አንድን ሰው ለማዳን ከአምላክ መመረጥ ማለት ነው። ለእኔ እንደዛ ብዬ ነው ማስባል። ይህን እድለኛ ናት። ሁልጊዜ እንዳልኩሽ እገረማለሁ። አንዳንዴ ምን አይነት ልብ ቢኖራት ነው የተመረጠችው? ማለት መርጧታን ብዬ ነው የማምነው። እኔ ለእኔ መርጦ የላካትኝ ሴት እሷ ነች። እሷ መመረጧ እሱ ቢወዳት ነው። ንጹህ ቡት ማላለ እንግዲህ እግዚአብሔር በየትኛውም ቦታ ሰው መልእክተኛ ነው የሚልክብሽ። የሆነ ሰው የሚመጣው ሰው ግን የተመረጠ በእሱ ዘንድ የተወደደ ማለት ነው። እና ይሄ ትልቅ ጸጋ ነው። በእርግጥ ለይሄ እንደዚህ አይነት በጣም ኢምንት ናቸው የሚገኙት፣ አይገኙም። ያ እስካሁን ማንነቷን አልጠቀሻትም። ማንነቷን መጥቀስ ትችያለሽ? አዎ መጥቀስ ይችላለሁ በደንብ አድርጌ። አርቲስት መሰረት መብራቴ ነች። ከድሮም የማደንቃት የምወዳት አርቲስት ነች። በዛ ምክንያትም ነው ላይ እንትን ያልኩትኝ፣ እንዴት ብዬ ገብቼ እንዳይሆንኩትኝ። ከዛ እንዳልኩሽ ይህን ታሪክ ተቀየረ እና ይህን ጸጋ ነው ለዚህ መመረጧ። የእሷን የውስጥ ንጽህናን ያሳያል። ምን የሚል መዝሙር ዘምራ ነበር? መዝሙሩ ይላን አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝም እና ወገን እንደሌለው ነው። እውነት ነው፣ አይተውም እግዚአብሔር። ምናልባት ሊዘገይ ይችላል ግን አይተውም። ከምልሽ በላይ ማለት ነው። በቃ አላቅም ውስጤ አሁን ድረስ እስቲል አሁን ድረስ የዛሬዋን እኔን አሁን እንደምልሽ እኔ ዛሬ እግዚአብሔር ይመስገን ያ ሁሉ አልፎ ታሪክ ተቀይሮ እንዳልኩሽ ብዙ ነገሮች ተለውጠዋል። ዛሬ ላይ ግን እንድገኝ ለእኔ እናቴም ጭምር ነች እሷ ብዬ ነው የማምነው። በቃ ሰው የሚመስለው ወልደው ማሳደግ ምናምን እሱ ብቻ አይደለም። በሰዎች አንድ በስራህም እኮ የሆነን ነገር ማዳን መቻል እሱ ራሱ ትልቅነት ነው። ትክክል፣ እውነት ነው። ለእኔ እንጃ አላውቅም፣ ብቻ ስሜቱ ይሄ ነው። ምን ትያታለሽ ብታገኛት? ምን ትያታለሽ ወይም ብትሰማው? ይሄን ወይ ብትሰማው አጋጣሚ ሆኖ ምን ማለት ምን ማስተላለፍ ትፈልጊያለሽ? ልላት የምፈልገው ዛሬ እኔ እንደምታውቂው የሁለት መጽሐፍት ደራሲ ነኝ። ብዙ ስራዎች በመስራት ላይ የምገኝ ሰው ነኝ። እድሎችም እየተመቻቹልኝ እግዚአብሔር ይመስገን። እድሎችም ሁሉም ነገር በአሁኑ ሰዓት ሁሉም ነገር ዛሬ ላይ አሁን ያለውን ነገር የሆነው እግዚአብሔር በእሷ ላይ አድሮ እኔን እዚህ ቦታ እንድቀመጥ ያደረገኝ ምክንያት ስለሆነች አመሰግናለሁ ነው የምላት። በመሰረት ነው ሁለት መጽሐፍ የጻፍኩት ያለሽ ለእኔ በውስጥ ስታወሪኝ እና ያን ነገር እርግጠኛ እንደዛ ብለሽ ነው የምታምኘው አንቺ? በመሰረት ማለት እርግጥ የዛኔ ነው ጥንካሬን የወረስኩት። እዛ በፊት የመጽሐፍ ህልም አለኝ፣ እየጻፍኩ ነው፣ ጽፋለሁ፣ ምን ላለው ግን ምጽፈው ለስሜት እና ይሆናል አለ ጊዜያዊ የምትጽፊው ነገር እንደዛ እንጂ ተግቼ ወደዚህ እንትን ላይ እንድገባ ብያስብ ግን የዛኔ ከዛ ውርድ ብዬ እንዳልኩ ጸሎት ሳደርግ ከዚህ የበለጠ ችግሮች ቢመጡም ተቋቁሜ የሆነ ነገር ማድረግ እንደምችል በዛኔ ነው ቃል የገባሁት። ስለዚህ ምክንያት ነች ለዛሬ መጠንከር፣ ለዛሬ እዚህ ላይ መድረስ ለእኔ ትልቅ ምክንያት ነች።
ገብቶሻል? ምክንያት ያስፈልጋል። በእያንዳንዳችን ሰው ህይወት ውስጥ የሆነ ሰው አለ። እያንዳንዱ ሰው ዛሬ ከሌ እየተደረሰ ከሌ ብትያቸው ብንጠራቸው እንኳ ስቲል ከታዋቂዎቹን ብትጠሪ በህይወታቸው አንድ ሰው አለ። ያ ብቻም ሳይሆን በእያንዳንዱ የስራሽ መንገድ ላይ ሰዎች አሉበት። እውነት ነው። እናም ከነዛ መካከል የኔም እሷ አለችበት። በእኔ ህይወት ውስጥ አሁን እሷ አለች። ሁልጊዜ እኔ እስካለሁ ድረስ እሷ አለች። በቃ አይደለም እኔ እስካለሁ፣ እኔ አልፌ እንኳ ስራዎች ባሉበት ቦታ ላይ እሷ አለች። መሰረት መብራቴ በህይወትሽ ላይ ሁሉ ቦታ ላይ አለች ማለት ነው። ትልቅ ቦታ አላት። አዎ ትልቅ ቦታ፣ ትልቅ ድርሻ አላት። እኔ ጋም ስታወሪ ምን ትይኛለሽ? ሁለተኛ እናቴ ናት፣ ከእናቴ በላይ እናቴ የሆነችኝ ናት ትይኛለሽ። በትክክል ምክንያቱም ራሴን በራሴ አጥቼው ነበር። በራሴ ስህተት እኔን ራሴን አጥቼው ነበር። እንደ አዲስ ነው የተፈጠርኩት እኔ በዛን ሰዓት። ያ ነገር ተለቆ፣ ያ መዝሙር ተለቆ ባላያው ኑሮ እኔ ወደ ሞቱ ላይ የሞት ቀጠሮ ላይ ነኝ የነበርኩት። ይገርማል። ያም ስለዚህ እግዚአብሔር የሞት ሲቀይርልኝ በእሱ አድርጎ ነው የቀየረልኝ። እንግዲህ ብዙ ሰዎችም ሊኖሩ ይችላሉ በህይወት ይሻላል፣ ግን በዛን ሰዓት ለእኔ የቀየረን ብዬ ማምነው እሷ ስለሆነች ለእኔ እንዳልኩሽ እናት ነች። ከእንደገና ከሞት ነው የተነሳሁት። ኦልሬዲ እዛ ቦታ ላይ በወድቅ ከመሬት ሳልደርስ ነበር ህይወት የሚያልፈው። አይደለም በጣም ሩቅ ነው። እና ይህንን ጥንካሬ ለእኔ ሰጥታኛለች። በዛ ሰዓት እንዳልኩሽ ያስታወሽ እንትን እንዳልኩት ገብቼ ወዲያው ነበር አጭር ጽሁፍ እንዳው ግጥም ጽፌ ያለው እድሉ ከተሰጠኝ ላነብልሽ እችላለሁ። አንብቢ አንብቢልኝ። ይድረስ ለመሰረት መብራቴ። መሀል ላይ ሳታነቢው ይህ ግጥም ለመሰረት መብራቴ ነው ለእኔ አይደለም። እና ማስታወሻነቱ ለመሰረት መብራቴ የምስጋና ያህል የጻፈችው ነው። ለእሷ የሚሆን ነው። መምህሬ ይላል። መምህሬ ቀን በጨለመብኝ በመረረኝ ጊዜ ሙላውንነቴን ሲወረኝ ትካዜ ዓለም ለእኔ ከፍታ ፊቷን ባጠቆረች ተስፋዬን አጨልማ በሞት ከቀጠረች በዚች ዋሹ ዓለም መሄጃው ጠፍቶብኝ ስቸገር ስጠበብ በዚች በሲቃይ ጣር ሆነሽ አብሪ ኮከብ የሰይጣንን ስራ አሽቀንጥሬ ጥዬ እንድጓዝ ነገርሽኝ ተስፋዬን አዝዬ ይላን አንድ በቴ ብለሽ አስተማርሽኝ የዛሬዋን እኔን እንድሆን አረግሽኝ። ቃላት ያጥሩኛል ብናገር ስላንቺ ሁሌም ጣፋጭ ማርነሽ የማትሰለች ይቺን የኔ መምህር የዛሬዋ ማንነቴ እድሜ ጨምርና ተጉያት አምላኪ ይላል። ዋው ደስ ይላል። እርግጠኛ ነች ስትሰማው በጣም ደስ ይላታል። መሰረት መብራቴ ነው። በሳ ሰዓት ነው የተጻፈው። በፈረንጆች 2013 ነው። ኦኬ እንግዲህ አሁንም ድጋሚ ምልል የምፈልገው እድሜ ይስጣትኝ፣ ትቆይ፣ ትኖርልኝ። ከዚህ የበለጠ ሌላ ስራዎች ሰርቼ ምናልባት አንድ ቀን ትገናኛላችሁ። እግዚአብሔር የሚሳነው ነገር የለም። አንድ ቀን ተገናኝታችሁ አብራችሁ በአካል አብራችሁ ስታወሩ ለማየት ያብቃኝ። እርግጠኛ ነኝ በስራሽንም አይታ መጽሐፍሽንም አይታ አንብባ መጽሐፍሽንም ያው እንደምታገኝሽ ተስፋ አደርጋለሁ። እሷ ራሷ ታገኝሻለሽ ብዬ ተስፋ አለኝ። ምክንያቱም መመረጥና ህይወት ማዳን በጣም ትልቅ ነገር ነው። መሰረት መብራት የምታውቁ የምታገኟት ሰዎች ኮንታክት አድርጉንና ብናገናኛቸው ደስ ይለኛል። ለምስጋና ያክል ነው። እኔ ባለችበት ሰላም ብትሆኑ ባገኛት እንዳልኩሽ ደስ ይለኛል። ባለ እንትን ባለም በየቀኑ ስቲል እንዳልኩሽ በህይወቴ በእኔ ህይወት ውስጥ ስላለች ከእኔ ሩቅ አይደለችም፣ ቅርብ ነች። ምናልባት እንዳልኩሽ በአካል ላላገኛት እችላለሁ፣ ግን በህይወቴ ሁል ጊዜ አለች። ዋናው ነገር ደግሞ የሰው ልጅ በልብሽ ውስጥ የሚኖር ሰው በልብሽ መኖር ከተቻለ ሌላው ነገር ትርፍ ነው። ተርፍ ነው። እውነት ነው፣ እውነት ነው። እናመሰግናለን። ለማንኛውም ሌላ የምትዩ ከሌለሽ እንሰነባበት። ሌላ ምን የምለው ነገር የለም። እኔም ጨርሻለሁ። እግዚአብሔር ሀገራችንን ሰላም ያደርግልን። አሁን ያለውን ችግሮች ሀገራችንን አሳሳቢ ጉዳይ ውስጥ ነው ያለችው። አምላክ ቸር ነው፣ ሰላሙን አውርዶ ሀገራችንን
የነበረችው ጥንቷን ኢትዮጵያን የምናይበት ያደርገን። አሜን። ወጣቱ በሰላም ገብቶ የሚገባ ይሁን፣ ስደት በቃችሁ የሚለን ይሁን። አሜን አሜን። እሱ ነው የምለው። አይ ዞን እህታችን ሰላሙኝልኝ። ሰላም ቻው። ባባይ። እንግዲህ ተመልካቾቻችን እንዳያችሁት ነው፣ ሼር ላይ ኮሜንት እያደረጋችሁ አስተላልፉልን። ለመሰረት መብራት ይድረስ። ሰላሙ ነው። ባባይ።